ሳቢያለ ከዛ ካሉ ደስታው ከዛ ካሉ ስፋ አንደና ከዛ ካሉ ሰዓት ጻፋለ ከብራናችን ለእግዚአብሔር ይሁን እንጸልያለን። በኤፌሶን መጽሐፍ ምዕራፍ 5 ቁጥር 14 ጀምሮ ይላል፣ ስለዚህ አንተ የምትተኛ እንካ፣ ከሙታን ተነሳ፣ ክርስቶስ ያበራልሃል። እንግዲህ እንደ ጥበበኞች እንጂ የተወለደላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑ ባጁ። ስለዚህ የጌታ ፈቃድ ምን እንደማስተዋሉ እንጂ ወንዶቻቸውኑ በመንፈስ መንፈስ ሙላታቸው እንጂ በመንፈቅ ተስከሩ፣ ይህ መባከል ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ በርሳችሁ ተነጋገሩ፣ ለጌታ በልባቸው ፈቅድ እናዘምሩ። ሁልጊዜ ስለሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንን እና አባታችንን ስለ ሁሉ አመስግኑ። እግዚአብሔር አምላካችንና አባታችን ሆይ ቀኖቹ መጥፎዎች ናቸው፣ ዘመኑን ልንዋጅ ቃልህ ይናገረናል። ቃልህ እውነት ነው። ይህ እግዚአብሔር ቃል ከተጻፈበት ጊዜ በኋላ በቃሉ ቃሉ ስጻፍ አሁን ባለንበት ጊዜ እንኳን ትልቅ ጋባ አለ። ጌታችን ክርስቶስ ኢየሱስ ልትመጣ አቃለ ባለበት ጊዜ ደግሞ ክፋት ጨምሮ ባለበት ዘመን አመት ጨምሮ ባለበት አቤቱ ለኛ ልጆች የልብ ፈቃድ ቀኖቹን እንድንዋጅ ነው። ቀን ክፋት እንዳያገኘን ነው። አቤቱ ከተኛንበት እንድንነቃ ነውና የሚያነቃ ያንተ መንፈስ ወደ ያለመቶችን ይጣ የጌታ የሚፈውሰውን ቃልን የሚጠግነውን ቃልን አቤቱ ጌታ ሆይ የሚያሳስበን በልብ ያለውን ፍቃድና ሳር የሚያሳስበን ቃልን ለያለመቶችን በምግባር እንድትናገረ በክርስቶስ ኢየሱስ እለምናለን። ጌታ ሆይ ህዝብ አንተ ተስፋ አድርገን ነው የመጣንላቸው። የሁላችንን አባትና አንተንና የማንም ፍልስፍና የማንም እውቀት አቤቱ የትኛው ቴክኖሎጂ የሰው ልብ ደርሶ አያውቅም። አንተ ግን ዘንቀን ውስጣችንን ለመድረስ የምትታወቅ የምትጎበኝ አምላክንና ወደ ያለናቸው ቋጠሮ አንተና ጥያቄዎቻችን ሁሉ አንተ መልስ። ጌታ ሆይ እንድንከተልን ዘንድ እርዳን። በዙሪያችን ያለማንኛውም ሰልፍ ሁሉ በኢየሱስ ክርስቶስ ስራ ሁሉ ይፈረስ ይፈረስ። በጌታ በኢየሱስ ተቀናቃኝ መንፈስ፣ አዋቂ መንፈስ፣ አስጨናቂ መንፈስ፣ ግራ የሚያጋባ መንፈስ፣ ሰውነታችን ተቀንቆ ሀሳባችንን የሚሰጥ መንፈስ፣ በጤና በተለያየ መንገድ የሚዋጋ እንደሚገባ ቃልን እንዳንሰማ ሊቋቋም ያለ ክፉ በኢየሱስ ክርስቶስ ስራ ሁሉ የፈረሰ ይሆን። መንፈስ ቅዱስ በመካከላችን ኢየሱስ እናገኝ። ኢየሱስ የሚል ስም እንደሚፈስ ዘይት ነው። ሃሌሉያ! ኢየሱስ አዳኝ የሆነው ኢየሱስ የስሙ ትርጓሜ አዳኝ ማለት ነው። ኢየሱስ አዳኝ ነው። ኢየሱስ ፈዋሽ። ኢየሱስ አንተ ህዝብን በክንፎች የምትጋር ከሞት መቅሰፍ የምትታደግ አምላክ፣ በክፉ ዘመን በክንፎች የምትጋር አምላክ ስብን ተርቶ መድኃኒታችን ኢየሱስ መንፈስ ቅዱስ በመካከላችን እንድታነግስና እንድታከብር ኢየሱስ የምልስ የስሙ ኃይል በውስጣችን ዘሎ እየዘለ የውድ ቃል በተራሮች ላይ ሲዘል ሲወረወር ይመጣል ተብሎ እንደተጻፈ ኢየሱስ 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 የምል ሃሌሉያ ኢየሱስ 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 ወው ኢየሱስ የታሪካችን ጀምራዊና ፈጻሚ ኢየሱስ ወደ ዋለ ና ኢየሱስ ወደ ልቤ
ስሙ ምንድን ነው? አዳኝ ስባል ከፋት ከጉቶ ከሰዎች ክፋት
이런 분들 안 해야 될 것 같은 것 이 약약한 분 수아야 되는게 서운한 게 있어 분 예하네 아주 맞는 애사타고 레스오비라는 거 예능력 문자이다 포커스 얘기하면 야 오늘 내가 벌써 말하고 지하에 ልጆ ስጋ ለብሶ እኛን መስሎ እንደመጣም ሳያስፈልግ በሰማይ ሆኖ ቃል ብቻ እየተናገረ እንጀራ ያለ ተልኮ ትልቅ ስለሆነ ነው። ተልኮ ትልቅ ስለሆነ ስለማናምን ነው ስጋ ለብሶ እንደመጣ ያደረገው። ስልኮ ካለ ከመጀመሪያ ጀምሮ ስሙንም ኢየሱስ ትለዋለ። ስሙን ነው አዳኝ ማለት ነው። በብር መንገድ ነው ተሐድሶ ተሐድሶ ለቤተክርስቲያን ተሐድሶ ለእኔ ተሐድሶ ለእናንተ ተሐድሶ ለ ኢየሱስ የምለው ስም ዓለም ላይ ያለበትን ስም ግዙፍ የምለው ስም እውነትን ተግባሩ ስሙ የማይነጣጠል ስሙ በተጠራበት ቦታ ተገኝቶ ፈቃዱን የሚፈጽመውን ስም እሱ ስም በኢየሱስ ክርስቶስ ስም በመካከላችን ክብር ያገኝ በሕይወታችን ክብር ያገኝ በሕይወታችን ክብር ያገኝ በኑሯችን ክብር ያገኝ ይህን ስም እንደሚገባ ኤክሰርሳይዝ በማድረግ አሸናፊዎች ሆነን ቤተክርስቲያን ድል እንድታደርግ ይሆኑ። አሜን። ጌታ ይባረክ። ወንድም ገብሩ ላስቸግረው። ጌታ ይባረክ። ቃሉ ይባረክ። ማቴዎስ ወንጌል ምዕራፍ አንድ ቁጥር 17 ጀምሮ ያለው በጌታ በክርስቶስ ኢየሱስን ባለፈው ሳምንት ወንድማችን ወንድሙስ ሰፊ እንደነበረ እዚህ ቦታ ቁጥር አንድ ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ይላል እና ክርስቶስ ኢየሱስ የመጣበትን ከአብርሃም ከዳዊት ጋር አድርጎ በስጋ ፈቃድ እንኳን ባይወለድ ኢየሱስ ክርስቶስ የትውልድ ሐረግ ባይሆን ልማድ መሰረት አባቱ እንደዛ ቢሆንም እንኳን ያንን ለማመላከት እንጂ በስጋ የተወለደ አይደለም ኢየሱስ ክርስቶስ እና በመንፈስ ተጸንሶ የተወለደ ነውና ወረድ ብሎ 17ኛ ቁጥር ላይ እንግዲህ ትውልድ ሁሉ ከአዳም እስከ ዳዊት 14 ትውልድ ከዳዊትም እስከ ባቢሎን ምርኮ 14 ትውልድ ከባቢሎን ምርኮ እስከ ክርስቶስ 14 ትውልድ ነው። የኢየሱስ ክርስቶስ ልደት እንዴት ነበር? እናቱ ማርያ ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋም ዮሴፍ ጻድቅ ሆኖ ሊገልጣ ስላልወደደ በስሙ ልተዋት አሰበ። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህ አለ፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛዋን ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱ ህዝቡን ከኃጢአታቸው ያድናቸዋልና ስሙ ኢየሱስ ስሙን ኢየሱስ ትለዋለ ብሎ ይናገራል። አሌሉያ። ጌታ ይባረክ። ህዝቡን ከኃጢአታቸው ያድናቸው። አስጨናቂ ኃጢአት ለማዳን ነው ኢየሱስ ክርስቶስ የመጣ የሆነ ይህ ለመንፈሪ አገር እንዳቆ የመንገድ ኢምፕር ሰንተር ፖይንት ይሄ ማለት ነው። ኢየሱስ ክርስቶስ የመጣበት ተልእኮ የሚገርም ነው። የእያንዳንዳችንን የጀርባ ታሪክ የለወጠ ይሄ ወንጌል ነው። ወንጌል ነው። አሌሉያ። ከዘር ማንዘር መርገ ከየትኛውም ክፋ ከየትኛውም አመት ከየትኛውም ልምምድ ልማድ ወቅ ከዚህ ሁሉ አውጥቶ እንደዚህ የምናምን ህዝብ ያደረገ እግዚአብሔር ይባል። የተሸከምነው ስጋ ብንጎሳቆል እንኳ ባይመቸው እንኳ ሰንበዘበት እንኳ ነገር የግባችን በሰማይ ነው። ይሄንን ያደረገው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ከመነሻው ሰዎችን ከኃጢአት የሚያድን ህዝቡን ከኃጢአት የሚያድን ተብሎ ሲባል ሁሉ ተጠቅልሎ ዛሬ ወንጌል በተለያየ ነገር የታቸው ይሄን ገልጦ መናገር እየደከመ የመጣ ነገር ቃሎቹ ናቸው። አንቺ ሆያሉ እግዚአብሔር የገሰጻቸው ልንነገር የሚገባ ይሄ ትልቅ ስራ ነው። ስሙንም ኢየሱስ ትለዋለህ የምለው ቃል ይሄ ያለ መልአኩ በህልም መጥቶ አትፍራ
children, እግዚአብሔርን በገባኦን ለሰለሞን በህል ተገልጦ የብለው ነገር አብስላት ላይ ብሉኪዳን አለ። ቅዠትን እናውግዝ እንጂ ህልን አናውግዝ። እግዚአብሔር የልቡን ሀሳብ የምናገርበት ነው። በእንግዲህ ህልም ማይሆን ህልም ለወ ቅዠት ነው ብዬ መለየት ተገጽበታል። ህልም አይቼ ያለ ብዬ ተገቢ ያለ ነገር ብናገር የሚጠብቀኝ ነገር ማወቅ ጠብቅብኛል እንጂ ይህንን ትንሽ ማድረግ የለብንም። ልዩ ልዩ መጽሐፍ ቅዱስ በህልም ተናገረው ነው። አዲስ ኪዳን ላይ እግዚአብሔር የወደደውን ሀሳቡ ፈቃዱ በወደደ መንገድ ሊያስተላልፍ ይችላል። ክብር ላምላካችን ለእግዚአብሔር ይሁን። ስለዚህ በህልም መጣና እንዳትፈራ፣ ይሄ ኢየሱስ የሚወለደው ኢየሱስ ህዝብን ከኃጢአት የሚያድን ነው፣ የሚታደግ ነው፣ የሚፈውስ ነው፣ የዘላለምን ህይወት የሚሰጥ ነው የምለው ነገር ተናገረ። ያው እንደታሰሱ ዮሴፍ እንደታሰሰ ማርያም ታሰ ተመሳሳይ ቃል አለ። ምዕራፍ አንድ ላይ ምዕራፍ አንድ ከ26 እስከ 31 ላይ በትክክለኛ ነገር እዛ ቦታ መልአክ በአካል ነው የነገረው ለማርያም። ከሴቶች ሁሉ ብስ እንዲህ ይሆናል ብሎ ቀጥታ መልአኩ በአካል እዝበረው በህልም ለዮሴፍ መልአኩ መልእክት እንደላከ ይናገራል። ኢየሱስ ክርስቶስ ከመውለዱ ጋር ተያይዞ የወጣው ስም ነው። የስሙን አስፈላጊነት ደግሞ አይተናል። ህዝብን ከኃጢአት የሚታደግ ነው። የስሙ ትርጓሜ አዳኝ ማለት ነው። ኢየሱስ ክርስቶስ የስሙን ክብር በምናወድበት ጊዜ፣ በምንናገርበት ጊዜ እሱ ራሱ ይገኛል። ስናምን እሱ ራሱ ይገኛል፣ ፈቃዱ ይፈጽማል። ስለዚህ ምናልባት አሁን ባለንበት ዘመን ምናልባት ጀነራላይዝ አይደለም ማለት ነው። ብዙ ጊዜ ኢየሱስን ስብስብ እያለቀሱ ምንም ደስ የማያሰኛቸው ወንድሞች ይቶች በዚህ ዘመን እንደኖሩ እግዚአብሔር ያወቃል። ኢየሱስ ስባል መቋም መቀመጥ የማይችሉ እንደኖሩ ማች እንጀነራል ባላ እንኳ ግን አሉ ነገሮች እንዴት እንደገ ያለው እንኳን አማኞች ነን። በስሙ ጥላ ስር ነው የምንሆነው። ከስሙ ጥላ መውጣንም ክርስቲያን መሆናችንን የምናውቃለን። ምናልባት የሃይማኖት ስርዓቶችንም አላባቸላል። ቤተክርስቲያን ስባ እዚህ ብቻ እንናናበ ቃሉን ስለምንሰማ ነው። በአለም ሁሉ የትም ቦታ ላይ ቤተክርስቲያን ስርዓቱ ሃይማኖት ስርዓቱ መፈጸም አላባለች ይሆነ። ነገር ግን የስሙን ሙሉ ተልእኮ የዘነጋ ህይወት አገልግሎት የትም እንደማይደርስ ከቃሉ ትርጓሜ ልናውቅ ይገባል። አሌሉያ። ኢየሱስ ክርስቶስን ከተልእኮ ከስሙ ጋር ከተላከበት ዓላማ ጋር ሳንነጥል በህይወታችን ልናነግሰው ይገባል የምለውን ነገር ነው። ኢየሱስ ካለ ኢየሱስ የማንም ስም የማይሰጠውን ህይወት፣ ደስታ፣ ሰላም፣ ረፍ የሚሰጥ ስም ነው። አሜን። ጌታ ይባል ከፍርድ ከኩነኔ የሚያድን ስም ነው።
ስሙን ግን አዳኝ ነው። አዳኝ ነው። አዳኝ ነው። ማን ያዳነ? ኢየሱስ አዳነ። አሜን። ሃሌሉያ። ያዳነዎቻችን ባክሮን ልታይ አደገኛ አሁን አለ ቦታ እግዚአብሔር እያወጣን ዛሬ እሱ ጭበል በጣም ተጣሩ ነው። ይታይ ባክ እንዳወራችሁ ታውቃላችሁ ባ እኔ ሆነ አይደለም ለምን ይካላ ይደስ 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 ስለዚህ እሱ ህዝቡን ካጣቸው ያለላቸዋል ስሙንም ኢየሱስ ስለዋለ ኢየሱስ እንደው አዳይ ሐዋርያ ስራ ለግና ወባ አላ ፈራቱ አፍሩት ላይ ካሰሩት ተነቦታለ እንደው መዳን መዳን በሌላ ማንም የለ እንደው በዘር የሚገባ ለሰዎች ተሰጠሰ ከሰማይ ወጣች ሌላ ስም ስም በቀለም ስለሆነ በቀለም ባልከረ ይተጠይቃ ሰለሞን ይባስ ኖ ኢየሱስ የሚባስ እግዚአብሔር ፍት ሰው ሆኖ ስናገር እንደምናገር ነገር ሁሉ ከተመጣ ነገር አይችል የኔ የስጋ አባቴ እንዲላል የቤተሰብ ታሪክ ንገረኝ በጣም ነገር ቆም ዛሬ ስለመጣ ንገረኝ ያቸው ከኢየሱስ ክርስቶስ በፊት ነበር ታሪክ ብሎ ይነገራል አይደል ለገበሬ ያቸው ያ ሻምያ ሱናት ማለት ከኢየሱስ ወደ ያለው ታሪክ ተዋፈን ብለዋል ኢየሱስ እሱ ይባላል ሃሌሉያ ኢየሱስ ታሪካችንን አለዋል ለወጥረን ቀየረው የሰማይ አገር ዘርግነት ሰጠን ሰማያዊ አደረገ ብዙዎች ስፍራ ላይ ያሉ እናንተና እኔ አንገታችንን ቀና አድርገን እኔ ያደረገው ኢየሱስ መዳን መሪያ ማን የለም እንድንበዘር የሚገባ ለሰዎች የተሰጠስን ከሰማይ በታች ሌላ የለም ኢየሱስ የሚል ስም ነው መዳን ተሆነኛ የተሰጠን ማለት ነው ሰው የሚያምኑ ያታስገት እንዲያገኙ ኢየሱስ ክርስቶስ የሚል ስም የተሰጠ ማለት ነው። የስሙ አለ የኢየሱስ ስም ከኃጢአት ከዘላለም ሞት ከፍርድ ከኩነኔ መድኃኒት ነው መዳኛ ነው። ለምሳሌ ሐኪም ቤት ነው መዳን ይቻላል። ኩነኔ ፍርድ የዘላለም ሕይወት ሐኪም ቤት ማግኘት ይቻላል። በምንም አይነት መንገድ ልናገኝ አንችልም። ኢየሱሳችን መዳኛ የሰጠን አሌሉያ። አገሬ ለያለ ተከራሚ ሰዎች ድሮ ልጅ ወይ እንዲያም ሲገናኝ ኢየሱስ ቁም ነገር ያ ባንደርስ ኢየሱስ ሰላም ነው ስፍራ ይዟል ነው አንተ ላይ ኢየሱስ ዳናችሁ ወይ ኢየሱስ ከሌለ ምን ማለት ነው ማለት ነው ከምን ለማን ለእግዚአብሔር ይሆን ድንገት መዳ በሌላ በኩል ነገር የሚገኝ ቢሆን ኖሮ ለቤተሰብና ለተከለኛ አገልግሎት ይቀርባል። በተክሲያን ብዙ ዋጋ የምትከፍለው መዳን በክርስቶስ ስለሆነ በጭፈራ ስለሆነ በተከራከሮ ካላ ጭፈራ ይዘጋጅና ወይም በተለያየ መንገድ ይሆን ነው። ነገር ኢየሱስ የበቃበት መንገድ ባህሪ የተፈጠረበት መንገድ ተወሰነበት መንገድ ኮሚቴ እንደተባለ ታለለ ሰላም የሚያልፋል ቁርጠኝነት የሚያልፋል ለቤተክርስቲያን ክርስትና ቀላል ክብር ለማን እንደዛ ቢሆን ግን ስሙን ነው አላየ አሜን ስሙን ነው አላየ ስለዚህ ማለት አቆጥንስ ይባል ስለዚህ የኢየሱስ ከሚያቀርባቸው ተባሮች አሉ ማዳን ነው ዋና አንድ ተባ ማዳን ነው አንደኛ ተባው ታዲያ ማዳን ነው የእግዚአብሔር ልጅ ማድረግ ነው። ይህንን ስላገኘን እግዚአብሔር ይባረክ። ሁለተኛው የኢየሱስ ስም ከስሙ ሁሉ በላይ ነው። ስንዛ ነገር እናገራለን። ከስሙ ሁሉ ከሰዎች ሁሉ በላይ ነው። ይሄ ከስሞች ሁሉ በላይ ሰጠ የሚለው እግዚአብሔር አዋቂ አይደለ? ብዙ ስሞች ቁስለ ለመሰሩ ነው በምንላይ በጣም ሀያላት ነው የሚሉ አንበረኛ ስሞች ለምን
ቀጥ ብሎ ተልእኮ እንደፈጸመ ከሰው ሁሉ በላይ ስለሆነ ኢየሱስ ስሙ ይባረክ። ሃሌሉያ። በስ ፊልጵስዩስ ምዕራፍ 2 ቁጥር 9 እስከ 11 ላይ በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለው ስም ሰጠው፣ በሰማይና በምድር ከምድር በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ። ሃሌሉያ። ለኢየሱስ ክርስቶስ ስም ባት ቤተሰብ አንታችን ከፋፍል ነበር። እግዚአብሔር አባት ልጁን ከላከ በኋላ ከኖ ሌላ ቦት ልጅ ከለስራ ባለ እንድታሩ ጊዜ ይሰጣለሁ። በዛ ጊዜ ውስጥ ማታን ከሆነ የጊዜ ገደብ ያስቀምጥልን በሰላም ስለማለ እንዲህ ያለና የሚያምኑ ማለት አላጠቃችሁ ብዬ ጨርሳቸዋሉ ብሎ እግዚአብሔር ብል ሆኖ ማን ይቀራል? ሁሉም ስፔሻል ታባቶች ረጅም ዘመን ላ ነው ተሽላለ በፈቃዳችን ሃሌሉያ። በፈቃዳችን እሱን እንድንከተል እግዚአብሔር አደረገ። ግን ምንድን ነው የሰው ምግብ ነው? ከሰው ሁሉ ላይ ሁሉ በምድር ላይ በሰማይና በምድር ከምድር በታች ያሉ በኢየሱስም ይመረከቡ ዘንድ አላማ ወይም ለሱ ያለ ስልጣን እነዛ በሰማይ ያሉ በምድር ከምድር በታች ያለው ለኢየሱስ ክርስቶስ ይመረከ ማን ይመረከት ይላል። ለዚህ በዘመናችን ላይ ይባላል በደንብ ጊዜ እግዚአብሔር ይህን የመንፈስ ቅና ተነስቶ ጊዜ የማዝበሱናቸው ብዙዎችን ጎልተው ብዙዎችን ጨፍጭፈው ምን ካለ በኋላ በኢየሱስ ክርስቶስ በስሙ ኃይል የዛሉ ሰዎች ኖ ብለው አንዳንዶች ብግልም እንኳ ብዙዎች ጸንተው ስቆሙ ያ ስርዓት እስካላታገሩ ተገረሰ። ኢየሱስን አሸናፊ ሆኖ ለዘላለም ኖረ። አሌሉያ። ኢየሱስ ስም ይባላል። ኢየሱስ ከስሞች ሁሉ በላይ ይዞ የሁሉ ስም እያለ በፈቃዳችን እንድንከተል ስለሚያደርግ ጊዜያችንን ህይወታችንን በከንቱ እንዳናሳልፍ እግዚአብሔር ይርዳል። እሱ ከስም ሁሉ በላይ ያለው አምላክ ማለት ሁሉ ለእግዚአብሔር ግን ለእግዚአብሔር አብ ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ያንን ከፍ አደረገው፣ ከስምም ሁሉ በላይ ያለው ስም ሰጠ። ኢየሱስ ክርስቶስ ከማንም በላይ አንዳንዶቹ አለን ብሎ ብልክ ነብሎ እግዚአብሔር ባለስልጣን ነው የበላይ ነው ከኛ ውጭ ማን አለ ነበሩ። ደግሞ በተወሰነ ቦታ በተወሰነ ጊዜ በተወሰነ ስልጣን ሆኖ ያሉ እግዚአብሔር ዝም ይላሉ። እነዛ በጨቋ ብዙ ጊዜና ግን ምን ብሎ መሰላቸው? እንደዛ ነው አለም አንድ አድርገ ብሎ የተሳካል ማምን የለን ምን ያደርጋል? በተወሰነ ቦታ በተወሰነ ጊዜ በተወሰነ ስልጣን ዝም ይላቸዋል። ይጨፍሩ ይጨፍሩና ይመለሱ ልጆች ይኖራሉ። ባይመለሱ ምን ያቀርባሉ? ቦታ ውስን ነው፣ ጊዜ ውስን ነው፣ ደግሞ ዘመናቸው ውስን ነው እና ያልፋል። እሱ ግን በዘላለም ይኖራል። አሌሉያ። ስለዚህ ይሄ ግን እናውቀው የሚገባል ነው። የኢየሱስ ስም ግን በሰማይና በምድር ከምድር በታች ያሉ እንዲያመለክት ሆኖ ትልቅ ስም ተሰጠው። ለስሙ ሁሉ ይበረታል። የሚታየው የማይታየው ይገዙ ነበር። አጋንንት ኃይላት ስልጣናት ለኢየሱስ ክርስቶስ ይገዛል። በኢየሱስ ስትባል ለፊቶ ይወጣል። አሜን። የኢየሱስ ክርስቶስም ይህንን የሚያደርግ አምላክ አንድ የተራቱ ላይ አዳኝ ያሉ ሁለተኛ ኢየሱስ ክርስቶስ ሁሉ በላይ ያለ ስለው ስሙ ገዢ ነው። ስሙ አዳኝ ነው። ስሙ ገዢ ነው። ስሙ የበላይ ችግር የለዋል። ጌታ ይባላል። ሶስተኛ የኢየሱስ ክርስቶስን ከአጋንንት ስራ ነፃ ያወጣል። ከአጋንንት ስራ ነፃ ያወጣል። ማርቆስ 16:17 ባይዞ ለእያንዳንዱ ብዙ ጥቅስ ያለ ግን እኔ ዛሬ የመጀመሪያ ትምህርት የሚመስል ግን መንፈስ ክርስቶስ ያስቀምጠው የክርስቶስ ኢየሱስን ታድሶ ኢየሱስ ክርስቶስን አላማ እንድናስታውስ እግዚአብሔር እየፈለገ ይሄንን እንድናስተላስብ የፈለገው እግዚአብሔር ካል ስለዚህ ከአጋንንት ስራ ነፃ ያወጣል። ማርቆስ 16:17 ምንድን ነው የሚለው? ያመኑትንም እነዚህ ምልክቶች ይከተሏቸዋልና በስሜ አጋንንትን ያወጣል። ጌታ ይባል ደስ ይበለን እንጂ
አጋንንትን የሚያወጣ ስፔሻል ግሩፕ የለውም እግዚአብሔር። ሃሌሉያ! ስፔሻል ግሩፕ የለውም። ትንሽ አብዩስ ተደርገናል። ብዙ ዘመን አጋንንትን ይዘናል። አንድ ጊዜ ወንድሞ ነገርኩት። እኔ ገና ወጣት ያደረጋያለው በጣም ገና በቀሌጅ ላይ ያለ ካላለቆቻችን የተከተለ በዩኒቨርሲቲ ሁለተኛ ሊገርልኝ ዋናው ሊደር ወንገቡላቸው ወደ አካል አካባቢ በጣም የተከበረ ቤተሰባና ባሰባ ታጋጭ ሆኑና የወንጌል አርበኞች ናቸውና ባለስልጣን ሆኖ ጉቦ በሰው ሊያርፍ ይፈልጋሉ። እሱ ደግሞ ና ይፈልጉ እና ጌታ ወስደን አሁንራ ወይ ጌታ ወስደን አለም ይህን ፖዚሽን ችግናላሽ ነበር ምናት ይመደቡኛል ጸሉ ግ ከተባት ጋር ተነስቶ ወደ አዋሳ ተመድቦ ሄደ። የሚገርመው ነገር እሱ ሄደ እሱ ወደ አዋሳ ስለሄደ እኔ ዋና ስለ ሆንኩና በጣም ፊዚካል ግዙፍ ሆነች ልጅ የቤታቸው ሰራተኛ እኛ ቤት ውስጥ እያመለክን ጨርሰን አጋንንት እዛ ከማገት ካለስ ወደ መጣ አጋንንት ታላት በምነግባችን ወጥተን እናስገባል ሁሉ ወጣ እንደምን ወጥተን ስናባ ተደራራ ያጋስሽታል ታለን ስናባ አድማችን በላ ሆነች። ቤቶች የሚያደች ቤቶች ጩኸት ስወጣ እዛ ትሎች አሉ ያለ የፍራኖች አንድ መአት መደዳሙ ወንጌል ሊቀረብላቸው ላያሁን በኋላ ሞተ ጊዜ ወንጌል ቀረዋል። እዛ መንደር ላይ በኋላ ጩኸት ስጠጣ ባ ስፋ ላይ እነሳ ብለን እኛም ደግሞ ኤክስፔሪንስ ስራ ስለለ ወደ አይኖ መለስላት ወይ ይገርባል ለሚቀጥለና ልመጣ ሳምንት ስራ አይኖራል ስንድ እሷ ዛሬ ወንጌል አለ የምር ወንጌል አለ። ከዛ ሌላ ወንጌል በእሱ ግባር ከዛ ወንጌል አንድ ነገር ናቸው። እሱ አሁን ፓስተር ነው ይበጣል ነው ነው ባላም ላይ ምንድነው ስንዱ አንተ ቋጋን ታስተዋት እንደው ነው ሰለሞን ነው ወይ ለስም ነው አላ አንደገ አንባ ተማራ አሪፋ ማለት ከኔ ይሻል ስፔሻል ግሩፕ የለው ያንዳንዳችን አጋንንት የሚወሳ የተሰጣ ስልጣን በዛ ቅዱስ ነው ያለው ያሙት እንደዚህ ልቆት ይበጥራዋቸዋል ከምለው አንዱ ለስሜ አጋንንት ያወጣሉ። አጋንንት ባገባችን ከጮኸ ማስወጣ በኋላ የኢየሩሳሌም ስመጣ እዛው ከመጥቶ ነው የኛ ሰራተኛ አደገኛ ሰራተኛ አጋንንት ሲጮህ አሁንም ጎረቤቶቻችን አደገኛ ይላሉ ይዘን ከሽ ነው ወደ ቸርች ድረስ ማለት ነው። ከዛ ዝግ ቢስ እንደሆነ ነው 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 ከከታ አጋንንት ወጣ ማለት ነው። ስልጣን ለእግዚአብሔር ተሰጥቶ ሃሌሉያ መንፈስ ቅዱስ ውስጣችን ያነሳሳልች ከየትኛውም ስልጣን በቃ ምንስር ከመሆን ይበልጣል ትልቅ ባላ ከመሆን ይበልጣል። የኢየሱስ ክርስቶስ ወንጌል ካፋ ተሰቀለ በቃሉ አጋንንት ላይ ስልጣን ሰጥቷል። እግዚአብሔር የተባረገ እንደ አጋንንት ቅስም ሰባሪ ነው ወይ አደገኛ ለክርስቶስ ኢየሱስ ግን ይበረካል። ጌታ የተባረከና የተመሰገነ በህክምና ተፈረሰ አይወጣም እሱ በዚህ ነው የሚወጣው ማለት ነው። ይህን አራተኛው የኢየሱስ ክርስቶስን ከልዩ ልዩ ደዌ ይፈውሳል። አሜን። ጌታ የተባረከና የተመሰገነ ከልዩ ልዩ ደዌ ይፈውሳል። እስቲ ሐዋርያ ሥራ 3 ምዕራፍ 3 ቁጥር 6 ላይና ቁጥር 16 ላይ ያለውን እንዴ ሌሎች እንዳለ የምናነበው ነው ማለት ነው። ሐዋርያ ሥራ ምዕራፍ 3 ቁጥር 6 ላይ ቁጥር 16 ላይ ቁጥር 3 ላይ ምንድን ነው ሁላችንም እንደምናውቀው ጴጥሮስና ዮሐንስ ሁልጊዜ በዚህ ሰዓት በመቅ ወደ መቅደስ ተወስዶ እዛ መቅደስ ደጅ ላይ ከእናቱ ማህፀን ጀምሮ አንካሳይ ነበረ እና የሚፈውሱ ኋላ እዛ ማንም ጨርሰው አቶቁት ብሎ ያላል እና እዛ ጋር በሚደርሱበት ጊዜ እንደ ልማዱ ስለምናቸው ምንድን ያለ ጴጥሮስ ምንድን ያለ ብርና ወርቅ የለኝ ይህን ያንን ግን እሰጥሃለሁ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ። ቆመ አይደለም ሳምስ ቀኝ እጁን ይዞ አስነሳ ቆመ ተራመደ ዘለለ ወደ መቅደሱ ከእሱ ጋር አብሯቸው ገባ። ኢየሱስም የተባረከ ይሁን። ምንድን ያደረገው ያለ ይሄ ስም ነው
ይህን ስም እንሰጥሃለን። ይሄ ስም የብዙ ጊዜ ንጽዋት ያሰራውን ስራ ሰራ። ያንን እንሰጥሃለን። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ። ሽባነትም አንካሳነትም የኢየሱስ ስም ይሰራል። አሜን። ኢየሱስ ክርስቶስ ይባረክ። ሽባነትም አንካሳነትም ስም ይሰራል። ሰበረ። ከዛ በኋላ ይሄ ሰው ከነሱ ጋር ወደ መቅደስ ገባ። ምንድን ነው? በናዝሬቱ በኢየሱስ ተነሳና 16 ላይ በስሙ በመታመን ፍጹም ጤና ሰጠ። ፍጹም ጤና አገኘ። ኢየሱስ ክርስቶስም ፍጹም ጤና የሚሰጥ ስም ክብርና መላካችን ለዛ ይሁን። ሃሌሉያ። አምስተኛ እየጨረሱ ነው። ኢየሱስ በአካል የፈወሳቸው ብዙዎች ናቸው። ራሱ በምድር የበነበረበት ጊዜ በአካል የራሱ አለ። ደቀ መዛሙርቶችን ይዞ በፊት ብቻውን ሳያለ ግን ብዙዎችን ፈውሷል። አንካሶች ዘለዋል፣ እግሮች በርተዋል፣ ችቦች ተከርክለዋል፣ አይነ ስውራን አይናቸው በርተዋል። አምስተኛ ላይ ልዩ ልዩ ልመና ወደ እግዚአብሔር የምናቀርበው በስሙ ነው። ለምን? ሃሌሉያ፣ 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 ሃሌሉያ። እንዴት እንደምንለምን ግራ የሚገባ ነገር ልመና እንዴት እንደምንለምን እግዚአብሔር ካለ ቁልጭ ብሎ ተቀምጦ ነው ያለ። ዮሐንስ ወንጌል ምዕራፍ 14 ላይ ከቁጥር 13 እስከ 14 እና ቁጥር 26 ላይ ተደጋጋሚ ነገሮች አሉ። ዮሐንስ ወንጌል 14 ቁጥር 13 እስከ 14 እና ቁጥር 26 ላይ ምንድን ነው የሚለው? እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከተል በስሜ የምትጠሩትን ሁሉ አደርገዋለሁ። ጌታ ኢየሱስ ስሙ የተባረከ። በጣም ነው ጌታ እየተናገረ ያለው በስሜ። አንዳንዴ ግራ እየገባን ጸሎቱን ራሱ አንዳንዴ ሰልፍ ሲበዛ ቋጠሮ ሲበዛ ቶክለ ሲበዛ በመስም እንደምንለምሎ ግራ እየገባናለ። ታሪሶ ነው ያያል። መንፈስ ቅዱስ እኮ የስሙን ታሪሶ ነው ያደርጋል። ኢየሱስ ምን አለ? በስሜ ለምኑ። እኛ ለልጆቻችን ፈለግሽውን የፈለግከውን ጤኝ ለማለት ይህን ተጠቅማለ። የሰው ልጅ ጉድለት አለው። ሙላት የለው። ውስን ነገር በሀብት ደረጃ ውስን ነው። ምድር ውስን ነው። ለምሳ ውስን ናቸው። ሀብታሙ ሀብታ ድሃው የተበደረ አገር ይረላል። ማንም ለህዝቡ የትኛው ፕራይም ሚኒስትር የትኛው ፕሬዚደንት ከደሶ ለህዝቡ እንደ ፈቃድ ነው። ፈቅዱ ስባል ማንኛውም አያሉ ሰበሰ ይመልሳል አይደለም። እንደ እግዚአብሔር ቃል እንደ ፈቃዱ የሆነውን ነገር ሁሉ በስሜ አልቶ እኔ አለ ምንዶ አብ ስለ ወልድ ምንዶ እንዲከበር አለም። ኢየሱስ ስም ይባረክ። ስተኮነብር እኔ ታሪኮነብር እኔ አሁን በትክ ብለን ስንነዳ ልመናዎቻችንን በታ ብለን በናዝሬቱ በኢየሱስ ክርስቶስም እግዚአብሔር አሆይ ስማ፣ ሃሌሉያ ስማ። ይሄ ነገር አለ እያቀርባ ጾም ሆኖ የምታወጀ ቤተክርስቲያን ላይ ጸሎት የሚባለው ቅዳሜ ነው የምንጸልየው፣ አዳር ነው የምንጸልየው፣ በቤታችን የምንጸልየው ጸሎት የማንሰለቸው ይኸው የጸለን የጸለን ኖር እንደ ጸሎት የማይሰለች ነገር የለም። ነገሩ ነገር አለ ነገሩ ነገር አለ። ይሰለች ነበረ የማይሰለች ለምን ነው የሚባል ኢየሱስ ክርስቶስ ጸሎታችንን እያወሰደ መሆና ለማ ለእያንዳንዳች ስፔሻል ሩም የለው። አንዳችን ለሌላችን እንደተሳሉ መጽሐፍ ሰሩ ስለሆነ ሸክም እንለዋወጠ ሁላችንም በልታለን። ክብር ለኢየሱስ። እኔ ብናቀው ፓስተሮች ዛሬ ህዝቡ እንደዛ የሚሆነ በስሙ ላይ ያለን ስልጣን የስሙን ዋጋ እየቀነሰ እየቀነሰ ብዙ አሸክታዎች እየበዙ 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 ድሮ ምንም እንደተለም የተማረው ያልተማረው ገበሬ ትልቁ ትንሽ ነው። እነሱ ትልልቆችን በትንሾች ይህን ውድ የሆነው ሰው ኢየሱስ እያሉ ዛሬ ኢየሱስ ይበረ እየለዘዘ እያፋሰሰ እያፋሰሰ አንዳንዴ የሰው ልልና ከፍ እያለ ኢየሱሴ አንተ ትልቅ ነህ የበላይ ሆይ
ባህል እንደላችሁ ሲያምን ባሰ ሰውነት እጅች ይል ስንት ግን ከመውሽ ያቃል አይደለም አይደለም ሲባል ብሎስ ለሰው ሳለ ነው የሚደረገው ካረገው እንዳለ እንደ ለደረ ሰው አይሳልማ አለበለ ትሪያችሁ ለጋር ይሄ ለምን እያለ ሰው መምጣቱ ያገልጋዮ ስም በአሁን ታይ መንገድ ገዝፎ
ቀጥሎ ደግሞ ይሄንን እውነት ሰው ያደርጋል የሚባል ክብዝራ የሚሰራ ሲኖር መሸከም ያቀልና ሰልፍ ይበዛልና ኢየሱስ ክርስቶስን ስለረሰ ነው የዛ ወገን የተራ ስንተኛ ምየረ ስለሰብ የመጣ ምን ያለ ኢየሱስ እንዳልራይ ያባ እግዚአብሔር ያለን ክፉ ይገስጽ ማለት በፍፋ ማለት እንደያገኝ በሌላ ነገር ደግሞ በጣም እግዚአብሔር ለተሳካላቸው ሰዎች እነሱ ከበባይ መንገድ ህዝበ ክርስቲያን መንፈሳዊ ሰው የተሳካ የሚባሉ ሰው ስም እያገዘፉ ነቢያ ለሐዋርያ እየተባለ ኢየሱስ እንዳይታይ ተሸፍኖ ስለዚህ በተቀባቸው እንዳታስቡ ቀላለው ሲታዩ ማለት አንዳንድ ሰዎች ከክርስቶስ በላይ ተደርገው በአጀብ ይሄዳሉ። ኢየሱስ ክርስቶስ ስም ተዋሱ እግዚአብሔር ብዙ አይነት ጸጋዎች እኔ ታማ ባለኝ ጥበብ ይሰጣል። በስሬ ላይ ያለው ወንጌል እንደሚሰበር ለያቆች እንደነሱ ብዙ እንደው ስቴሪዎች ላይ መስራታዎች ላይ ወንጌል እንደሚሰበር ሰምተና ግን ስርዓት ማላክ የለበትም። ከዚህ አንጻር ተሰሰው ኢየሱስን ትቶ ኢየሱስን ትቶ ወየው ተበለው በየማቀደው አማይ አፈር ረብየ ከለያ ቆአል ኢየሱስ ሌላ ባለቤት ዝርፍ አድርጎ አለላቸው ትንሽ ቋሚስ ነበር እኛ
የልጅ ነው ሰው የሸለለ በጣም ጫካ ቦታ ነው፣ ማይመች ቦታ ድሮ የነበረበት ቦታ ነው። አስቱ ሰው ከኖርበት ቦታ ሌላ ቦታ ሄደ ወደዛ ከተመጣ እንደመሰከረ ማለት ነው። እና እዛ ቦታ ላይ ምን አጋጠመ? ሰው ሸልተን ስትመለስ ሰው የሚገድል ወንበዶች ያሉበት ጫካ ውስጥ ነው የገባ ነው ማለት ሰላም ነው። ሰፈራችን ነው ግን ጥሻ ያለበት ደን ያለበት የመንግስትን እና አዲስ ሰላም ነው ብዬ የሞባይል ባትሪ ለብዙ አመት ከሌለ አይወጣውት ምን ያለው ነገር የለም። ከዛ በኋላ አቦ ይህን አፋለች ምንስ ውስጤ ደስታላለ ግን ክፍለት ደስታስ አይለኝ ስለ ኦከር ያላፈ ካልፎ በኋላ ይህን ያለ መሀሉ ላይ የሆነ ብላታ የሆነ ብላታ ያለ ኦኬ ብላ እሱ ምንም በቃ ብቻ ነው እሱ ብዙ ነገር ፈልጓል። ጠጋ ጠጋ ያለ ወደ ቤታችን ጫፈው ልክ ሲጨርስ ከጫካ ወጥቶ ወረበና ቢላዋ አፋር አካባቢ የሚባል ቢላዋ እሱ አናተ እዚህ ጋር ቆ ማለት ነው እንዳትመጣለ ያላቸው መማባ በኋላ አንዱ ተጠቅሶ የሌላ ነገር ይዞ ቆመ። በኋላ ምንም ማድረግ አይችልም። ድንጋይ ባ ጨለማ ነው ማለት ነው። ቆመ እንደዚህ ያት ሰውነ ትዘለን ካለ ወንድ እንዳለ አቦ ኢንተርኔት ኦፍ ጂሰስ ሶስት ጊዜ ያለችን አባማ ደግሞ በኢየሱስ ስም እዛ ብለዋ ምን እንዳረገ ያሉ ቅዝር አይታወቀ ማጅና ሆነ ለቦታ ይችላል። በኢየሱስ ስም ሶስት ጊዜ እንደራ ስደግም ተዋቸው ኢየሱስ ጋር ጠርታ ተዋቸዋል። ኢየሱስ ክርስቶስ ተቀበለ።
የጽድቅ ኃይል ባለ ነበር እንደ ካላበለ ዛሬ እሱ አንድ ቸርች ወክላ ፈሮት ላይ አድርገናል። ስሙ ያድናል፣ ስሙ ይታደጋል፣ ስሙ ያድናል፣ ስሙ ይለዋል፣ ስሙ ያስዳል። ለእናንተ ልነግራቸው እኔ የተሻለ ነገር ሆነ ሰማ ተራ ስላገኘው ኢየሱስ ክርስቶስን ግን ታደስም ታድሰው እንድናውቅ በልጆቻችን ላይ ልናስ Yeah.
Amen.
አሜን ሃሌሉያ ያሉላችሁ ጨርሰናል ወደ ወጪ ፕሮግራም ካሜራ ለጌታ ተባረክ